ፍልቅልቋ የኢቢኤስ ጋዜጠኛ መቅደስ ደበሳይ ተሞሽራለች። ይዞ የታየው እንቅልፉን ተኝቶ የነበረው ሰው እንደሆነ ነው መረጃው የደረሰኝ። እኔ ግን የሚያስፈራኝ ብሎ ታውቃላችሁ፣ እዚህ መሀል ላይ አቁሙት ማለት ነው ብር ጨምር ቢለውስ። ውጭ ሀገር ያላችሁም ሰዎች እባካችሁ ከታች ሱፐር ቲንክስ የሚል አለ፣ እሱን በመንካት ደስ ያላችሁን ነገር መለገስ ትችላላችሁ። ማበረታታት አለባችሁ። ኤኒዌይ ከፈለጋችሁ ብቻ ነው፣ ልመና አይደለም። በመጨረሻው ቪዲዮ በኢቲቪ ከተላለፉ ተከታታይ ድራማዎች ውስጥ በጣም ብዙ ተመልካች ያገኘው ተከታታይ ድራማ የትኛው ነው ብያችሁ ነበር። ትክክለኛው መልስ እንግዲህ ሰው ለሰው ድራማ ነው። ሰው ለሰው ነው በጣም ብዙ ተመልካች ያገኘው። የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንግዲህ 1717 ኮሜንቶች ናቸው ያሉት። ፒካ ዊነር ናሆም፣ ሰው ለሰው ድራማ ናሆም፣ በኢንስታግራም አናግረኝ 2000 ብርን መውሰድ ትችላለህ። የዛሬው ጥያቄ ደግሞ ከኢቲቪ ብቻ አይደለም፣ በአጠቃላይ ኢትዮጵያ ውስጥ ከተሰሩ ተከታታይ ድራማዎች ውስጥ በዩቲዩብ ከፍተኛውን ተመልካች ያገኘው ተከታታይ ድራማ ምን ይባላል? በትክክል ከመለሱ ሰዎች ውስጥ አንዱ መርጠን እንደተለመደው 2000 ብርን እንሸልማለን። ለማንኛውም ዛሬም እንደተለመደው ሰሞኑ ሶሻል ሚዲያ ላይ መነጋገር የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከነዛም ውስጥ አነጋጋሪው የመቅደስ ደበሳይ ጉዳይ አለ። ቅርብ ጊዜ ሶሻል ሚዲያ ላይ በጣም ከባድ ነገር አጋጥሟት ነበር። ይህም የሶሻል ሚዲያ ህይወቷን በአጠቃላይ ሊያጠፋ የሚችል ነገር ነበረ። እሷም ላይ በጣም ብዙ ጉዳቶችን አድርሷል። ግን ከዛ በኋላ አሁን በጣም ደስ የሚል ነገር አሳውቃናለች። ምንድነው የሚለው እናያለን። አምለሰት ሙጪ ሰሞኑን ኮሜዲያን እሸቱን ሰርፕራይዝ አድርገዋለች። ምን አድርጋ ነው የሚለው እናያለን። ከዛም ጋር ተያይዞ አንድ ምነግራችሁ ነገር አለ። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ ማድረጋችሁን በፍጹም እንዳረሱ። ሁላችሁም ደግሞ እንደተለመደ ይህንን ቪዲዮ ላይክ፣ ዛሬ ለዚህ ቪዲዮ ቢያንስ 5000 ላይክ። ይህ ዳሎል ኢንተርቴንመንት ነው። እኔ ምላችሁ የሰሞኑ ብርድና ዝናብ እንዴት ይዟቸዋል? 1 2 3 4 5 6 7 8 9 10 11 አስራ ሁለት ራሱ አይበቃም። የዘንድሮ ደግሞ በጣም የተለየ ነው። የዘንድሮ ዝናብና ጎርፍ የማይበግረው ብቸኛው ሰው ማን እንደሆነ ታውቃላችሁ? የሂሳብ አስተማሪ። የሂሳብ አስተማሪ ዝናብ ቢዘንብ ጎርፍ ቢበዛ ከክላስ መቼም አይቀርም። ዝናብ ነው ማስ አስተማሪ ቀረ ያልክ እሱ እንደምንም ብሎ ይመጣል እንጂ አይቀርም። እኔ ምላችሁ ማትስቆይ ለውድ ነው እንደዚህ የምጠሉት። አስተማሪውም ደግሞ እልህ ስለሚይዘው ነው መሰለኝ መቼም ክላስ አይቀርም። በቃ ክረምት ሲሆን ሌላ በጣም የሚከብደው ነገር እንደሆነ ታውቃላችሁ? ሻወር መውሰድ። ሻወር ሀብታሞች ይሄ ቪዲዮ ላይ ገባችሁ ይችላል። ምክንያቱም እናንተ አንዴ ጠቅ አርጋችሁ ሙክ ሻወር ጠቅ አርጋችሁ ቀዝቀዝ ማድረግ ስላላችሁ ድሃ ነው የሚሰቃየው። ሁሉም ነገር የሚበረታው ድሃ ላይ ነው። ብልጥ ድሃ ስትሆን ግን አጋጣሚውን ትጠቀማለህ። ልክ እንደዚህ ወጣት ጎርፍ ለማሻገር 20 ብር አባት፣ ከባድ ክሬቲቪቲ ነው። እኔ ግን የሚያስፈራኝ ብሎ ታውቃላችሁ፣ እዚህ መሀል ላይ አቁሞት ማለት ነው ብር ጨምር ቢለውስ። መሀል ላይ አቁሞ አይ 100 ብር ገብቷል አባቴ ትጨምራለህ አትጨምርም ቢለው ምንድነው? ሳይወድ በግዱ ይጨምራል። ይቺን ስታይል ተጠቀምል ማለት ተኳኩዬ ልወጣ ስል ዝናብ ዘነበ። እስቲ ሆዴ ቻለ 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 ስልፔ ቻለ ሲወዴ ቻለ ኑሮ የመረረኝ ኑሮ የመረረኝ። እውነቷን ነው፣ ለሴቶች ትንሽ ይከብዳል። አስባችሁታል? ሜካፑዋን ተቀብታ ስትወጣ ዝናብ በአንዴ ወርዶ ትክክለኛ መልኳን ሲያወጣ ያኔ ነው መሮጥ። ባይዘወይ የሚከብደው ብርዱ ብቻ አይደለም፣ በዚህ ብርድ ላይ የኑሮ ውድነት ሲጨምር አስባችሁታል? ይሄ ድሮ የአንድ ሌትር ዘይት ከ8 ብር ወደ 20 ብር ሲገባ ኢትዮጵያውያን እንዴት እንደተቃወሙ የሚያሳይ ቪዲዮ ነው። እስቲ እንስማቸው። እስከ መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የአንድ ሌትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው። በጣም እየጨመረ እንጂ የመቀነስ ባህሪ የሚታይ አይደለም በኑሮ ላይ። ህዝቡ መናገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም።
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁን ሰዓት ከፔስታል አቅም 10 ሳንቲም ምሽት ፔስታል 15 ሳንቲም ሆኗል ሁለት ብር ምሽት ሳሙና 2.75 ሆኗል ዋው ዋው 10 ሳንቲም ምሽት ፔስታል 15 ሳንቲም ሆኗል ይሄ ጥያቄ የሆነበት ዘመንም ነበር ማለት ነው 15 ሳንቲም ምንድነው ጋይስ አሁን ቆይ 10 ሳንቲም አለ ያዘ ሰው አለ 10 ሳንቲም በዚህ ሰዓት 10 ሳንቲም አይታችሁ ታውቃላችሁ ሲጀመር እንኳን 10 ሳንቲም ይቅርና 50 ሳንቲም ራሱ ነው ካየሁኝ ትንሽ ቆይቻለሁ ሳሙና 2 ብር ይሸጥ የነበረው 2.50 ገብቷል ነው ሚሉት አሁን የገላ ሳሙና በትንሹ ስንት ነው የምገዙት እስቲ ንገሩኝ 30 ብር 40 ብር በትንሹ የደሞዝ ነገር ደሞ እንደዚህ ሆኗል አንድ ወሩን ታዩ ቢያንስ 5 ቀን አብረሽ ቆይ By the way ይሄ ነገር ከትንሽ አመታት በፊት ቀል ነበር ደሞዝ 5 ቀን አይቆይልኝም ሳምንት አይቆይልኝ just sucks ለመሰከስ ነበር እንደዚህ የሚባለው አሁን ግን እውነት ሆኗል ደሞዝ 5 ቀን በትክክል አይቆይም ይሄን ኑሮ ለማሸነፍ ጭየታችን ቁጭ ባለችበት በስራ ላይ እንቅልፍዋ ሲወዛት የሚያሳይ ቪዲዮ ነው እንዴት እንዳሳዘነች ሲሪየስ ነውት አረ በስማ ስታሳዝን ይምር በርግጠኝነት በጣም ካቅማ በላይ ቢሆን ነው እንጂ እንደዚህ አተኛም ነበር የኔና በጣም ነው ያሳዘነችኝ ነው ዳናይትዬ አንድ ቪዲዮ ክራሽ ዳናይትዬ አንድ ቪዲዮ ክራሽ ዳናይትዬ አንድ ቪዲዮ ክራሽ ማክሽ ዳናይትዬ ዱሮ ከባድ ቢሆንም ግን ደጋግ ሰዎች አሁንም አልጠፉም ይሄ ወጣት መንገር ላይ ወድቆ ያገኘውን አይፎን ስልክ በፌስቡክ የስልኩን ባለቤት አፋልጉኝ ብሎ ሰጠ ማለት ነው ትላንትና ሰኞ ጧት ሰሚት አካባቢ ሩጫ ላይ ነበር ወጣት በኑር መንገድ አይፎን ስልክ ወድቆ ያገኛል ያገኘውን አይፎን ስልክ ለባለቤቱ ለመመለስ ወስኖ ሲም ካርድ የሌለው በመሆኑ የስልኩን ባለቤት በፌስቡክ አፋልጉኝ በማለት ያፈላልጋል 24 ሰዓት ሳይሞላ ስልኩ የጠፋባቸውና ዛሬ ተገኝተው ደውለው ስልኩ የኔ ነው መንገድ ላይ ከኪሴ ወድቆ ነው ብለው በሆነው ነገር እየተገረሙ አመስግነው ተቀብለዋል አዎ ኑሮ በጣም ከባድ ቢሆንም አሁንም ደጋግ ሰዎች አሉ ለማለት ያክል ነው ለማንኛውም ወደ ተወዳጁ የኢቢኤስ ጋዜጠኛ መቅደስ ደበሳይ ጉዳይ እንደለፍ ሰላም ጤና ይስጥልኝ እንደምን አላችሁ ወደዚ ቻናል ቤተሰቦች እንዴት ቆያችሁኝ እንኳን ደስ ያላችሁ እንኳን ደስ ያለን የሚል የምስራች ዜና ይዤ መጥቻለሁ ተወዳጇ ፍልቅልቋ የኢቢኤስ ጋዜጠኛ መቅደስ ደበሳይ ተሞሽራለች መሞሽሯንም ራሷ በደስታ ገልጻለች ለመሆኑ ሙሽራው ማን ነው የሚለውን በዚህ ቪዲዮ የማቀርብ ይሆናል ፎቶዎቿን እንዳያችኋቸው ሙሽራው ከጀርባ ብቻ ነው የሚታየው ጀርባውን ሰጥቶ ነው ፎቶ የተለቀቀው እንዲታወቅ የተፈለገ አይመስለኝም ነገር ግን አድናቂዎቿ ማን ነው ብላችሁ ሆዳችሁን ለቆረጣችሁ በዚህ ቪዲዮ ምላሹን የምታገኙ ይሆናል የመረጃ ምንጫችን ያው እንደተለመደው ባለፈው የሉላ ገዙን ፍቅረኛ ይፋ ያወጣችው ልጅ ናት የሷን መረጃ እኔ አሁን ከማንም በላይ ከኢቢሲ ከኢቲቪ ከዋልታ ከምናም ከማንም በላይ ነው ማምነው ለዛ ነው ማቀርብላችሁ የዛሬውም የዜና ምንጫችን እሷ ራሷ ነች መቅደስ ደበሳይ ሰርጓን አስመልክቶ ማግባቷን አስመልክቶ አሁን ቀጥሎ ይባነብላችሁን ጽሁፍ በሶሻል ሚዲያ ገጿ ላይ አጋርታናለች ጽሁፉን ላንብብላችሁ እግዚአብሔር ከለላይ ጥላይ ነው ጠፋው ስላስገኘ ወደኩኝ ስላበርቺ አለቀ ስል ጀማሬ አበቃልኝ ስል ሞገሴ በተለይ ማለኔ ለደካማ ልጁ የማንቀላፋ ጠባቂ ነው ዛሬ በአደባባይ መሰከርለት ዘንድ ቃላቶች ሰነፉብኝ የኔ ጌታ አባቴ አሳዳጊ ደግ ሩሩ ህረኛዬ ተመስገን መተላለፌን ለምህረት ፈተናዬን እኔን ለማበርታት ለማጀገን አደረክልኝ መውደድህን እንደውል ጊዜው በአደባባይ አሳየኝ ጌታ ያምላኬ አስገኘይ ሆይ ከሚገባይ በላይ በረከትህን መሸከም እስኪ ከብደኝ አሸከምከኝ ምን ልሃለሁ ዓለም ዘላለም ስምህ የተመሰገነ ይሁን እንደኔ አትረፍርፈህ ለሚሹ ሁሉ የልቦናቸውን የሚረባቸውን የጎደለውን ትሰጣቸው ዘንድ ለምንሃለሁ ለካ ከፈተና በኋላ ክብር ከማጉንበስ በኋላ ቀና ማለት ከእንባ በኋላ ሳቅ ከጨለማ በኋላ ንጋት አለ መቅደስ ደበሳይ እንግዲህ ኢቢኤስ ላይ በጣም ተወዳጅነቷ ጨምሯል እሷም ደግሞ በጣም አዝናኝ ሆና ደስ በሚል ከለር መታለችና ይሄ ነገሯን በጣም ወድጄዋለሁ እኔም ለማስታወስ ያህል ከአንድ ወንድ ጋር ቲሸርት አድርጋ
ወንዱ ደግሞ ጡቷን ይዞ ተኝቷልና ቲሸርቷን ገለጥ አድርጋ ጡቷን ያዘውን ያያየች በቪዲዮም እያሳየች ስትስቅ የሚታይ ቪዲዮን ይቀርጻቸው። እንግዲህ ይሄን ቪዲዮ ይቀርጻቸው ራስዋናት። ይሄን ቪዲዮ ከቀረጸችው በኋላ ባጋጣሚም ይሁን እንግዲህ ተፈልጎ አይታወቅም የሷ የሶሻል ሚዲያ ገጾች ላይ እንዳለ ቲክቶክ ላይ ኢንስታግራም ላይ ፌስቡክ ላይ ተፖስተ ማለት ነው። ከዛም ቪዲዮ ቫይራል ወጣ ብዙ ሰው መነጋገር ያደረገው እሷም የቀድሞ ባሏን ከሰሰች ማለት ነው። በነገራችን ላይ መቅደስ ደበሳይ ከዚህ በፊት አማኑኤል አፈወርቅ የተባለ ሰው አግብታ ልጅም ወልዳለች። አምነን የተባለ አሁን ላይ 5 አመት የሞላው ወንድ ልጅ ወልደዋል። ከዛም ወንድ ልጅ ከወለዱ በኋላ ባለመስማማት ምክንያቱ በግልጽ ባልታወቀ ሁኔታ ትዳራቸው በፍቺ ተቋጭቷል። አረ ወደ ዋናው ጉዳይ ግቢ በእናትሽ እንዴ! የልጁን ማንነት ነው እኛ የጠየቅነው። ዛሬ መረጃሽ የሌለ ተንዛዛ ምን ነው እናትዬ? እናም ኢቢኤስ ላይ ተመልሳ ስትጀምር በጣም ብዙ ሰው ደስ ብሎት ነበረ። አሁን ያገባችሁ ባሏስ ማን ነው ካላችሁ እሷ ብዙ መረጃዎችን ግልጽ ማድረግ አልፈለገችም። ብዙ ነገሮችን ለመሸፋፈን ሞክራለች። ማለትም ባሏ እንዳይታወቅ ጀርባውን የሚያሳይበትን ፎቶ ብቻ ነው የፖስተችው። ማንም ሰው ስለዛም እንዳያወራ እንግዲህ ጓደኞቿን ያስጠነቀቀችም ይመስላል። ኮሜንትም ላይ ምንም ያለ ነገር የለም። ነገር ግን እኔ እንግዲህ እንደሰማሁት ይሄ ሰው አብሯት ጡቷን ይዞ የታየው እንቅልፉን ተኝቶ የነበረው ሰው እንደሆነ ነው መረጃው የደረሰኝ። ዋት አይ ለምን ሆነ ለማለት አይደለም፣ ባይዞ ትንሽ ገርሞኝ ነው። ሌላ ሰው መስሎ የነበረ እኔና እሱ ከሆነም ኢትስ ኦኬ ማለት ያኔ ቪዲዮ ወጣ እንጂ ማንም ሰው የሚያደርገው ነገር ነበረ። ጀስት ከሆነ ጥሩ ነው፣ ካልሆነም ደግሞ ጥሩ ነው። ዞሮ ዞሮ ሌላም ሰው ሆነ ራሱም ሆነ ኖርማል ነው። ግን እሱ ነው ብዬ አልጠበኩም ነበረ። እውነት ነው ይሄ ነገር? እስቲ እንጨርስ ቪዲዮ ነው ቪዲዮ ላይ ማለት ነው። ካናዳ የሚኖር ሰው እንደሆነ ነው መረጃው የደረሰኝ። ሌሎች ዝርዝር ጉዳዮችን በማገኘበት ወቅት ወደ እናንተ እንደማመጣ ቃል ገባለሁ። እንግዲህ ብዙ ጊዜ መረጃዎችን ዘርዘር አድርጌ ነው የማቀርበው። ነገር ግን እዚህ መረጃ ላይ የመረጃ እጥረት ገጥሞኛል፣ ግን ይስተካከላል። ብቻ ግን ሰውየው አብሯት ቪዲዮ ላይ የታየው ሰው ሲሆን ካናዳ እንደሚኖርም አረጋግጫለሁ ማለት ነው። ይሄኛው ትዳሯ ጥሩ ትዳር እንዲሆን እመኝላታለሁ። አብሯት ያለውን ሰው ነው እና ይህንን ፎቶ ላይ ያለውን ሰው የሚያመሳስላቸው ነገር ቢኖር ጸጉራቸው ነው። እዚህ ጸጉሩን አይታችኋል። ያው ራሰ በራ ነገር ነው የተወሰነ እና እዚህ ጋም ያው ጸጉሩ እንደዚህ ነው ማለት ነው። ሶ ቻንስ አለ እሱ የመሆን ልጅ እኔ አምናታለሁ ያልኩት ምክንያታዊ ሆና ስለምታቀርብ ነው። ነገሮችን ማለት ፐርሰናል ጉዳዮች ላይ ራሱ ሳይቀር ጥልቅ ብላ ነው ሄዳ መረጃዎችን የምታመጣው። እና ዩቲዩብ ላይ ብዙ ስለ ታዋቂ ሰዎች ላይፍ ስታይል የሚተነትኑ ሰዎች አሉ፣ ግን አብዛኛዎቹ ፌክ ናቸው። የዚች ልጅ መረጃ ግን የተወሰነ እውነት ሊመስል አትሊስት የሆነ እንትን ያለው ነገር ነው። ገብቷቸዋል? ትንሽ የሚጨበጥ ነገር ያለው ነው እና በጣም ነው ይመቸኝ። እውነት ሊሆን ይችላል። የዚች ልጅ ቻናል ፕሮሞት አደርጋለሁ በትክክል መረጃዎቿ እውነት ሆነው የሚገኙ ከሆነ በደንብ ፕሮሞት ለማድረግ ቃል ገባለሁ። አጠፋፈት ትጠላለህ አባት? መቅደስ ደበሳይ ይህን ጭፈራ ከዛው ላይ ኮፒ ፔስት ነው ያደርገችው ኦሪጂናሉን ዘፈን። ይህንን የኦሪጂናሉን ዘፈን ክሊፕ ያያችሁ ሰዎች ካላችሁ እዛ ጋር የምንጨፍር ልጅ አለች እና ኮፒ ፔስት ከዛኛው ጋር እና በጣም ነው ደስ የሚለው። አሁን አንድ ሰው መጥቶ ጸጉራችሁን ቢይዛችሁ እንዴት ማስጠቀቅ ያለበት? እሱ ጸጉሩን ከያዘው ክሊፑን ከዚህ ትፈተዋለህ። ብዙ ጊዜ ማነር ስለማለች ምንም ማስመሰል ውሸት ምናምን የለም። በቃ ዩማን ኤር ነው፣ ዩማን ኤር ነው ማድረገው። በቃ በግልጽ ይመችሽ መቅድዬ። እውነት ከዚህ ጋር ተፈሸዋለ እሱ እዛ ይታገል ይሽጠው ከፈለ ጊዜ መቅድዬ በጸጉር የሆነ ጊዜ ይሽጠው ዩማን ኤሩ ወይ ዜጋ ባለው ነገር ይሳባል ይወድቃል። አንቺ መሮጥ ብቻ ነው መላጣሽን ይዘሽ ግን ዝም ብለሽ መሮጥ ነው መላጣሽን ይዘሽ ነው። አሪፍ ነው በጣም ራሷን እየሆነች ነው። እና ቲቪ ላይ እንደዚህ አልተለመደም ማለት ራስሽን ሆነች ፈታ ብለሽ ለቀቅ ብለሽ ምናምን ልክ እንደ ዩቲዩብ ቭሎግ ምናምን ራስሽን ሆነች ቲቪ ላይ መቅረብ ኢትዮጵያ ውስጥ ብዙም አልተለመደም። በጣም ብዙ ህጎች አሉ ቲቪ ላይ ለህዝቡ ይመጥናል አይመጥንም እየተባለ በጣም ብዙ እንትን ይደረጋል እና የሌለ ፎርማል ለማድረግ የሚደረግ ነገር አለ እና አሁን ላይ ሞር እንደዚህ ፈታ ማድረታችሁ ተመችቶኛል። ጥያቄዎቹ ራሱ አንዳንዶቹ ያስደነግጧቸዋል። ባለቤትህ አጠገብህ ሆና ስ ፈስታ ሁላችን የምናደርገው ነገር ነው። ፈስ መሳት እኮ አየር ማስወጣት ጤና ነው። እሺ ደጀ
ጤንነት ነው ብላል ካንተ። አዎ በደም። አዎ። እሺ። አዎ። በደም። ባይዘው እንተዋወቃለን ወይ? አንዳንድ ጥያቄ ሲያልቀባቸው የሚጠይቋቸው ጥያቄዎች አንዱ ይሄ ነው ብዬ ነው ማስበው። ሌላ በጣም ከድሮ ከቆዩት ውስጥ በጣም የገረመኝ አንድ ጥያቄ አለ፣ እሱን ላሳያችሁ። ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? ምን አይነት ጥያቄ ነው? አሁን ባለቤትሽና አንቺ የሰርጋችሁ ዕለት ማታ ምን አደረጋችሁ? እሺ እንቀጥል። እናዲ ቀይተ ነው ይደብሩስ አደረግን ብለሽ ብታስተውሹ እሱ የሚያስተውሰው ነገር ማንንም ሰው የሚያደርገው ደስ ይለኛል። ያው ኮሱ ነው መስሊዮን የሚችል ስለዚህ እዚህ ይገኛል። ያው ሰው መስሊዮን ማንንም ሰው የሚያደርገው ምንሽ በቃ ቤት ገባን። ያው ዞሮ ዞሮ መስኛት ነው። ለምን ህዝቡ እንደዚህ ታሰቃያለች? ባይዘው በዚህ ጉዳይ ያላችሁ አስተያየት ምንድነው? ኢቤስ እንደዚህ ይቀጥል ትላላችሁ ወይስ አደብ ይግዛ ትላላችሁ? እንደዚህ አይነት ጥያቄዎች ለሚዲያ አይመጡንም ትላላችሁ ወይስ ይቀጥልበት ትላላችሁ? ኮሜንታችሁን አሳውቁኝ። ሌላው ሰሞኑን ሶሻል ሚዲያ ላይ በጣም ሲያነጋገር የነበረው እንግዲህ የአምለሰት ሙጬ ጉዳይ ነው። አምለሰት ሙጬ ሰሞኑን ኮሜዲያን እሸቱን እንዲሁም የኦርቶዶክስ ቤተክርስቲያንን ሰርፕራይዝ አድርጋለች። ምን አድርጋ ነው እስቲኒ? እና እንዴት ነው አምለሰት $1,000 ወይ ወደ ኢትዮጵያ አስመጪኛ የሆነ ነገር ምን አሰብሽ? ምን አሰብሽ? ይሄ ነው። እሺ በጣም አሪፍ በጣም አሪፍ። ምን ያህል ልመዝግብ? በዶላር ነው በብር ነው? ያው በሁለቱም ይቻላል። እሱ ነው በድሩ በዶላር ነው ያለብንና እሱ በጣም ጥሩ ነው። ኢሳብ ክፍል ይጠይቁኝ። አረተ እኔ እኮ ደፋር ነኝ። ቁጥር ደፋ 10 በዶላር ነው እናወራው? በመቶ ቤት ነው በሺ ቤት ነው? በቃ እኔ እናት ገባው አገሬ የገባው እና $10,000 ሰጥታለች። ይሄ በጣም የሚበረታታ በጣም የሚገርም ነገር ነው። ከታዋቂ ሰው የሚጠበቅ በቃ እንደዚህ አይነት ነገር በጣም ሌሎችን ኢንስፓየር ያደርጋልና እኔ በጣም ነው የተመቸኝ። ኮሜዲያን እሸቱም ይሄን ነገር ማድረግ ከጀመረ ኦልሞስት 10 ቀን ሆኖታል። አሁንም ላይቭ ላይ ያለውና በጣም እርዳታችን ያስፈልገዋል። ፕሊስ እየገባችሁ በተለይ ውጭ ሀገር ያላችሁ ዶላር አካውንት ያላችሁ ሰዎች የተወሰነ ነገር ኮንትሪቢዩት ማድረግ አለባችሁ፣ ግዴታም ነው ጭምር ይሄና ፕሊዝ ፕሊዝ እንተባበረው ላለው። ሰሞኑን ደግሞ የቴዲ አፍሮም ልደት ነበረ። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይላችሁ።